ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁ አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የተለያዩ የሀገር ቤት ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የአማራ ክልል ችግር በውይይትና በድርድር የሚፈታበት መንገድ ዝግ አይደለም ሲል መንግስት አስታውቋል። በአማራ ክልል ያስቸኳይ ጊዜ አዋጅ እንዲደነገግ ምክንያት የሆነውን በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት መፍትሄ እንዲያገኝ ውይይትና ድርድር ሊደረግ እንደሚችል መንግስት ፍንጭ ሰጥቷል። የተመለከተው የብሔራዊ መረጃና ደህንነት አገልግሎት በዚህ ዓመት ያከናወናቸውን ስራዎች በተመለከተ በወጣው መግለጫ ላይ ሲሆን ችግሩን ለመፍታት ጥረቶች እንደሚደረጉም ገልጿል። የፌዴራል መንግስቱ የክልል ልዩ ኃይሎችን ለውና አብቅቶ ወደ ተለያዩ የጸጥታና መከላከያ መዋቅሮች እንዲካተቱ መወሰኑን ተከትሎ የአማራ ክልል ልዩ ኃይል መፍረስን በመቃወም የተቀሰቀሰው ተቃውሞና ግጭት ባለፉት ጥቂት ሳምንታት ክልሉን ቀውስ ውስጥ ከቶታል። በጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተለያዩ የክልሉ አካባቢዎች ሲካሄድ የቆየው ግጭትና የተኩስ ልውውጥ ከክልሉ አቅም በላይ ሆኖ የፌዴራል መንግስቱን ድጋፍ በመጠየቁ ባለፈው ሳምንት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ደንግጓል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተርና የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ ዋና ሰብሳቢ አቶ ተመስገን ጥሩነህ እሁለት በሰጡት መግለጫ ታጣቂው ኃይል የዞንና ወረዳ ከተሞችን መቆጣጠሩንና የክልልና የፌዴራል መንግስትን የመጣል አላማ አለው ብለው ነበር። በአስቸኳይ ጊዜ አዋጁን የሚያስፈጽመው እዝን የሚያስተባብረው የደህንነት ተቋም ምሽት ላይ ባወጣው መግለጫ አስፈላጊውን ሁሉ ተግባር እያከናወነ መሆኑን አመልክቶ ችግሩ በውይይትና በድርድር የሚፈታበት መንገድ ዝግ ባለመሆኑ ተከታታይ ጥረቶች ይደረጋሉ ብለዋል። ወደ ተከታዩ መረጃ እንለፍ። በኢትዮጵያ የተለያዩ አካባቢዎች ያሉ ግጭቶች ያለአንዳች ቅድመ ሁኔታ አቆመው በአስቸኳይ በምክክር እንዲፈቱ ጥሪ ቀርቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን በመላው ሀገሪቱ የሚታዩ ግጭቶች ያለአንዳች ቅድመ ሁኔታ አቆመው በአስቸኳይ በምክክር እንዲፈቱ ጥሪ አቅርበዋል። ኮሚሽኑ ባለድርሻ አካላትን በማቀራረብ የልዩነት አጀንዳዎችን ሰብስቦ ለማወያየትና ለመመካከር አመቺ ሁኔታዎችን ለመፍጠር ዝግጁ መሆኑን አስታውቋል። ሀገራዊ ምክክር ኮሚሽኑ የሚመለከታቸው አካላት ልዩነቶቻቸውን በጠረጴዛ ዙሪያ ተቀምጠው በምክክር እንዲፈቱ የጠየቀው ወቅታዊ ጉዳዮችን አስመልክቶ ዛሬ ማክሰኞ በጽህፈት ቤቱ በሰጠው መግለጫ ነው። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በንባብ ባሰሙት መግለጫ ለሀገራዊ ምክክሩ የተሳታፊዎች ልየታ እየተከናወነ ባለበት ሁኔታ በተለያዩ የሀገሪቱ ክፍሎች እየታዩ ያሉ ደም አፋሳሽ ግጭቶች የኮሚሽኑን ስራ አዳጋች እያደረጉበት ይገኛሉ ብለዋል። ወደ ሶስተኛው መረጃ እንለፍ። የኢትዮጵያ አየር መንገድ ከነገ ጀምሮ ለሶስት ቀናት ወደ አራት የአማራ ክልል ከተሞች የሚደረጉ በረራዎችን መሰረዙን አስታውቋል። የኢትዮጵያ አየር መንገድ በመጪው ረቡዕ፣ ሐሙስና አርብ ወደ ደሴ ወይም ኮምቦልቻ፣ ጎንደር፣ ላሊበላና ባህር ዳር የሚደረጉ በረራዎችን እንደተሰረዙ አስታውቋል። ወደ ስፍራው ለመጓዝ ቲኬት የቆረጡ ደንበኞችም ቲኬታቸው ለአንድ ዓመት ያህል የሚያገለግል መሆኑን በማወቅ ወደፊት በፈለጉበት ቀን ያለምንም ተጨማሪ ክፍያ መቀየር የሚችሉ መሆኑን ገልጸዋል። ነገር ግን ገንዘብ ተመላሽ እንዲሆንላቸው የሚፈልጉ ደንበኞች አቅራቢያቸው ወዳሉ የአየር መንገድ የትኬት መሸጫ ቢሮዎች ወይም የጉዞ ወኪሎቻቸው በመቅረብ መስተናገድ ይችላሉ ብለዋል። አየር መንገዱ ወደ አማራ ክልል የሚደረጉ በረራዎችን ሲሰርዝ በአንድ ሳምንት ውስጥ ለሁለተኛ ጊዜ ነው። በመጨረሻም ለሶስተኛ ቀን ሊካሄድ የነበረው የደቡብ ክልል ምክር ቤት ጉባኤ ባልታወቀ ምክንያት ተሰርዟል። በሐዋሳ ከተማ ከሐምሌ 28 ጀምሮ ለተከታታይ ሁለት ቀናት ሲካሄድ የነበረውን የደቡብ ክልል ምክር ቤት መደበኛ ጉባኤ ለሶስተኛ ቀን ማለትም ሐምሌ 30 እንዲቀጥል ተወስኖ የነበረ ቢሆንም ጉባኤው ባልታወቀ ምክንያት እንዲሰረዝ መደረጉን አዲስ ማለዳ ከምክር ቤት አባላት ሰምቻለሁ ብሎ ዘግበዋል። ምክር ቤቱ ለሁለት ቀናት ባካሄደው መደበኛ ጉባኤ በሁሉም አጀንዳዎች ላይ ውይይት ካደረገ በኋላ ጉባኤው ለሶስተኛ ቀን እንደሚቀጥል ቀጠሮ ተይዞ የነበረ ቢሆንም ቅዳሜ ሐምሌ 29 ምሽት አንድ ሰዓት አካባቢ በስልክ ቁጥራቸው አድራሻ ለሶስተኛ ቀን ቀጠሮ ተይዞለት የነበረው ጉባኤ ተሰርዟል የሚል መልእክት ከምክር ቤት አፈ ጉባኤ እንደደረሳቸው አባላቱ ተናግረዋል። የደቡብ ክልል ምክር ቤት ጉባኤው ለምን እንደተሰረዘ እስካሁን ይፋ ያደረገው ነገር የለም። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዚያ ጉዳዮች ቤት
እነዛ ጉዳዮች ቤት እንዳባለ